ሰላም እንዴት ናችሁ? እንዴት ተሰነበታችሁ? እንዴት ዋላችሁ? እንዴት እስካሁን ቆያችሁ? ይህ ደሴቲዩብ ነው። በደሴቲዩብ እንደሚታወቀው የተለያዩ አስተማሪ ቪዲዮዎችን ነው የምንለቀው በዚህ ቻናል። ወደዚህ ቻናል ቤተሰብ ስለሆናችሁና ስለመጣችሁ በጣም ያመሰግናለን። ዛሬ የምናየው የሚሆነው ስለ ፐብሊሸር ነው። ፐብሊሸር ላይ አንዳንድ ስራዎች እንዴት መስራት እንችላለን? እስኪ ጠቅለን ያሉ ሰርተፍኬቶች መስራት እንችላለን ፐብሊሸር ተጠቅመን የተለያዩ የህትመት ስራዎችን መስራት እንችላለን። ስሙን ፐብሊሸር ኖርማሊ ለህትመት አገልግሎት ለመጥሪያ ካርድ ብዙ ነገሮች አሉ። እንደ ብሮሸር መስራት፣ ቢዝነስ ካርድ መስራት፣ ካሌንደር መስራት፣ ኢሜይል፣ ፍላየርስ፣ ግሬቲንግ ካርድስ ኤንድ ኢምፖርት ወርድ ዶክመንቶችን ማስገባት እንችላለን። ስለዚህ ሌብሎችን መስራት እንችላለን። ሌብል ምንድነው? ኒውስሌተር፣ ፖስትካርድ፣ ዌብሳይት መስራት እንችላለን። በዚህ ሲምፕል ዌብሳይቶችን እኔው ፐብሊሸርን ተጠቅመን ብዙ ስራዎችን መስራት እንችላለን ማለት ነው። ለምሳሌ ስታርት ገባ ኦል ፕሮግራም፣ ከዛ ማይክሮሶፍት ኦፊስን አግኝቼ ከዛ ፐብሊሸርን ከፈቱ 2007 ዘን። ይሄን ከከፈቱ በኋላ ምንድን ነው የማደርገው? ለምሳሌ አዲስ እዚህ ላይ ያሉ ነገሮች አሉ። ከሲከፈትልኝ ለምሳሌ አድቨርታይዝመንት የሚሰሩ ስራዎች ቢኖሩ እዚህ ላይ የሚመጡ ቴምፕሌቶች አሉ። ቴምፕሌቶችን መጠቀምና መቀየር እኛ ወደ ምን ፈልገው ልንቀይረው እንችላለን ማለት ነው። ስንቀይር እዚህ ላይ ለምሳሌ ቢዝነስ ኤቢሲ ቢሆን ኤቢሲ ስልካችንን እዚህ ላይ እናስቀምጣለን። የኛ አድቨርታይዚንግ ሄዲንግ ነው ታይም ሪሶርስ ስለምን ነገር ነው ማስተዋወቅ ምን ፈልገው። ለምሳሌ ኮምፒውተር ትሬኒንግ ከሆነ ኮምፒውተር ትሬኒንግ ብዬ እዚህ ያስቀምጣለሁ። ሊስት ኦፍ ሃወርስ ፎር ኦር ታይም ኤንድ ዴት ኦፍ ዮር ኢቨንትስ ነው የሚለው። ይሄ ስልጠና የሚሰጥበት ለምሳሌ ኤኒ ታይም ከሆነ ኤኒ ታይም ልለው እችላለሁ። ወይም ደግሞ ከዚህ እስከ ሰዓት ሜል ቱ ዮር ፕሌስ አድረስ ኢሜይል አድረስ ላስቀምጥ እችላለሁ። ዲዲ አት ጂሜል ዶት ኮም አድርጌ ላስቀምጥ እችላለሁ። አድራሻዬን የኔን ሎጎ እዚህ ላይ አደርጋለሁ። እዚህ ላይ ቴለር ሪደርስ ቱ ሜል ዚስ ባክ ፎር ኢሜል ቱ ማይ ኢሜል አድራሽስ ብለን ማስቀመጥ እንችላለን። አድራሻ ስማችንን ማስቀመጥ ይኖርብናል። እዚህ ላይ ሌላ አድራሻ ለምሳሌ ደብረ ማርቆስ ከሆነ ደብረ ማርቆስ ስም ደሴ ልለው እችላለሁ። በዚህ መልኩ እሰራለሁ። ይሄንን ፕሪንት አድርጌ በሚፈልገው ቦታ ላይ የማስቀመጥ ስራ። በዚህ መልኩ ምን ማድረግ እንችላለን? አንደኛ አድቨርታይዝመንት ባነሮችን መጻፍ እንችላለን ማለት ነው። በዚህ መንገድ ሌላው ለምሳሌ ኒው ልበለውና እዚህ ጋር አዋርድ ሰርቲፊኬት አሁን ካሉት እኔ የሚመቸኝ ለምሳሌ ብዙ ጊዜ ይችን ነገር ወዳታለሁ፣ ይችኛዋን መጠቀም ብፈልግ ሰርቲፊኬት ኦፍ አፕሪሺየሽን ይላል። ያው ይሄ ሰው ያ ሰው ያደረገልን ነው። ወይም ሰዎች ለሰዎች ምስጋና ለማቅረብ ስንፈልግ ለነሱ የምንሰራው ሰርቲፊኬት ነው። ይሄን በምንፈልገው ይሄን ቴምፕሌት ልንጠቀም እንችላለን ነው እንጂ ምን ማድረግ እንችላለን? እኛ በምንፈልገው መንገድ አዲስ ብላንክ ብለን ገብተን የራሳችን መንገድ ማስቀመጥ፣ በራሳችን በምንፈልገው አቀባብ ማስቀመጥ እንችላለን ማለት ነው። እዚህ ላይ ኔም ኦፍ ሪስፔክት ለምሳሌ ቱ አቤ ሶሎ ዳዊት ልለው እችላለሁ። ፎር ሪኮግኒሽን ሪዝን ዋይ ዩ አር አፕሪሺየሽን ሂም ምክንያቱም ማስቀመጥ መቻል ነው። እዚህ ላይ ፎር ዮር ሳፖርቲንግ አስ ኤቭሪ ታይም ወይም ሌላ ይህንን ሊስት ማድረግ ነው። እነሱን ነገሮች መዘርዘር ይጠበቅብናል ማለት ነው። እሺ፣ ስለዚህ እዚህ ላይ ያደረገልንን ወይም ደግሞ አፕሪሼት የምናደርግበትን ሪዝን ሊስት አውት ማድረግ እንችላለን። እዚህ ላይ አርማዋን መቀየር እንችላለን። ይህ በምፈልጋት ፒክቸሯን እኔ የምፈልገውን ፒክቸር አይነት አምጥቼ መቀየር እችላለሁ ማለት ነው። ብፈልግ እንደዚህ አይነት ፒክቸር ለምሳሌ የሰውየውን ፒክቸር ወይም አፕሪሼት የማደርገውን ሰው ፎቶ
እንደዚህ አድርጌ ላመጣና ላስቀምጥ እችላለሁ ወይም ሌላ። ከዚያ በኋላ ፊርማና ቀን መንጽፍበት ቦታ አለ እዚህ ላይ ያው ፕሪንት ከሆነ በኋላ እነሱ ነገሮች ማስቀመጥ እንችላለን ማለት ነው። በዚህ መልኩ አፕሪሺየሽን ሰርቲፊኬት ወይም እነዚህ የምስጋና የአድናቆት ሰርቲፊኬቶችን ልንሰራ እንችላለን ማለት ነው። ይሄን ፕሪንት ፕሪቪው ያላችሁ ቼክ ማድረግ ትችላላችሁ ምን መስሎ እንደሚወጣ ሲወጣ። አሁን ይሄ በዚህ መልኩ ነው የሚወጣው ማለት ነው። ክሎዝ ለበለው እና ይሄንን ክሎዝ ለበለው እና ዘን እዚህ ጋር ሌላ ለምሳሌ ኒው ለበል እና እስኪ ኒው ብዬ ባነር ብሮሸር ቢዝነስ ካርድ እስኪ ቢዝነስ ካርድ ቢዝነስ ካርድ ለምሳሌ እቺን ተቀማት ቴምፕሌቷን እኔ እንግዲህ የኛ ዲዛይኒንግ አሳያችኋለሁ እንዴት መስራት እንደምንችል በራሳችን ዲዛይን ግን በተቀመጠው መስራት እንችላለን ማለት ነው። አሁን ይሄ የኛ ቢዝነስ ከሆነ ቢዝነስ ኔሙን ለምሳሌ ቀደም ደረጃ ABC ቢሆን ይሄ ABC ዊንዶስ ዩዘር ኔም ነው ደሴ አይ ያለው ብለው ታይትል ኮምፒውተር ትሬኒንግ ኮምፒውተር ትሬኒንግ ቢሆን ኮምፒውተር ትሬኒንግ ብለው እዚህ ላይ ፒክቸሮችን መቀየር እንችላለን እኛ እንደምንፈልገው። ሎጎ መቀየር እንችላለን ሎጎ የኔን ሎጎ ምን ማድረግ እንችላለን ኢንሳይድ ገብቼ እዚህ ፒክቸር ከዚያ ፍሮም ፋይል ብዬ ፒክቸር የኔን ፒክቸር መጠቀም እንችላለን። ለምሳሌ ፒክቸር ከዚህ አንድ ፒክቸር ወስደው ኢንሰርት ፒክቸር አምጥቼ መጠቀም እችላለሁ ማለት ነው። ፒክቸር አምጥቼ እንደዚህ ያንኛውን አጠፋዋለሁ። በዚህ መንገድ ፒክቸር ልቀይረው እችላለሁ ሎጎ። ከዚያ በኋላ አድረስ ላይን 1 አድረስ ላይን 2 የምንሰጣቸውን አገልግሎቶች ኦኬ ለምሳሌ እዚህ ላይ የምንሰጣቸው አገልግሎቶች ላስቀምጥ እችላለሁ አድረሱን ትችል። ለምሳሌ ቤዚክ ኮምፒውተር ስኪል ልልችላለሁ C++ PHP SQL ያል ዘረዝራቸዋለሁ ሁሉንም መፈልጋቸው እኔ የምሰጣቸውን አገልግሎቶች በሙሉ እዚህ ላይ ዘረዝራቸዋለሁ። ከዚያ እዚህ ላይ አድራሻዬ ስልክ ቁጥር እዚህ ላይ 0912478063 አድርጌ ማስቀመጥ እችላለሁ ማለት ነው። ዘን ፋክስ ፋክስ ካለኝ ኢሜል ኢሜልን አስቀምጣለሁ። አሁን ይሄን ፕሪንት ፕሪቪው ብለው ቢያንስ አንዷን ለስንት ያረጋግልኛል አይታችሁታል 1 2 3 4 5 10 ያረጋግልኝ ማለት ነው። በሁለት ኮለም እናያረጋው በአምስት ሮ ስለዚህ 10 አንዱ አውራቀት 10 ጊዜ ተሆነና እቺ ቢዝነስ ካርድ ተሆናለች ማለት። ስለዚህ እቺን ካለር ፕሪንት ከሆነ ባይ ዘይ እንደዚህ ብላክ ያረጋ አርጓ ያሳየኝም እዚህ ላይ እንዳለው ነው የሚያረጋግልኝ። ካለር ፕሪንተር መጠቀም ከሆነ እቺን ራሷን ካለር አገኛታለሁ እዚህ ላይ የሚያሳየኝ ብላክ ዋንድ ዋይት ስለሆነ ነው። አሁን ያለው ካረንትሊ ያለው ፕሪንተር ብላክ ኤንድ ዋይት ስለሆነ ነው እንደዚህ አርጓ ያሳየኝ። ከዚያ በኋላ እቺን አዘ እቺን ሴቭ ማድረግ ያው ሴቭ ማድረግ ሁሌም ስራ ስንጀምር ሴቭ ማድረግም መርሳት የለብንም። ለምሳሌ አዝ ጄፒጂ አሁን እቺን እንደዚህ አርጌ ዴስክቶፕ ላይ ለምሳሌ ጂጂቢ አዝ ኤ ፒክቸር ምን ማድረግ ይችላልው ኦኬ ዶክመንትስ ላይ ላርጋት ሴቭ ጂጂ ሴቭ አረኳት። አሁን እቺን ዶክመንት ላይ ቢሄድ እቺ ቢዝነስ ካርድ እቺን ቢዝነስ ካርድ ጂጂ ቻት እዚ ራይት ክሊክ ኦፕን ብላት የሰራሁት ቢዝነስ ካርድ ቻሊ በ እዚህ መልኩ ነው የሚያደርግልኝ ማለት ነው። እቺ ቢዝነስ ካርድ ለክ እቺ ቢዝነስ ካርድ ሰርቻታለሁ ማለት ነው። ክሊክ እንደዚህ አድርጌ ላስቀምጣለሁ አሊያ ቅድም ዳርማችሁ በ10 እንዲያርግልኝ ከሆነ የምፈልገው ያችን ራሷን እንዲያመጣልኝ ማድረግ ይችላልው። ቅድማን በፐብሊሸሩ ላይ ሁኜ ራሱ ላይ ይሄን እንደ ፒክቸር ስላደረኩት ነው ፒክቸር ስላደረግነው ነው። እሺ ራሳችን ዲዛይን አድርገን አሁን የተለያዩ መጥሪያዎችን ራሳችን ዲዛይን አድርገን መስራት እንዴት ነው የምንችለው ወደሚለው ልሄድ ደግሞ። አሁን እስኪና የራሳችንን ብላንክ ነው የምንለው ብላንክ ፔጅ ሳይዝ እዚ ላይ ላንድስኬፕ ነው ወይስ ፖርትሬት እስኪ ላንድስኬፕ ላርገውና ባዶ ነው እንደምታዩት ባዶ ነው። ይሄንን መጀመሪያ አሬንጅ ላይ ገባና ምን አደርጋለሁ አሬንጅ ላይ ገብቼ
ሌአውት ጋይድስ እንመጣለን። ሌአውት ጋይድስ ማስተካከል ይተበቅብኛል ማለት ነው። እነዚህኞቹ ከግራ በኩል ያለው ርቀት እንደዚህ ይሆንልኝ፣ ከቀኝ በኩል ያለው ዲስታንስ ማለት ከጠርዝ ያለው ርቀት ከቀኝ በኩል እንደዚህ ጠጋ ይበል፣ ቶፕ በተመሳሳይ እንደዚህ ጠጋ ይበል፣ ቦተም እንደዚህ ይሁን። ልክ በዚህ መልኩ አደርጋለሁ ይሄንን። ከዛ በኋላ ግራይድ ጋይድስ ምትላል ሽልች ላይ ግራይድ ጋይድስ ግሪድ ጋይድስ አሁን እዚህ ግሪድ ጋይድስ ላይ ገባና ደግሞ እንደገና ኮለመንስ ናምበር ኦፍ ኮለመን በስንት ኮለመን ልክበለው። አሁን ይሄ ለምሳሌ እኔ 6 እንዲይዝልኝ የፈለኩ 6 እንዲይዝልኝ ከፈለኩ ኮለመኑን በ3 ከፍለዋለሁ፣ ሮውን በ2 መክፈል ማለት ነው። አሁን ይሄ 1 2 3 4 5 6 ያዙልኝ ሳይጨናነቅ 6 እንዲይዝልኝ አደረኩት። ኦኬ ስለው ይሄ መጣልኝ ማለት ነው። ይሄ ከመጣልኝ በኋላ ምን እንደማደርገው ኢንሰርት ገባና ቴክስት ቦክስ ላስገባ። ቴክስት ቦክስ ድሮ አረጋለች መስመሯን ይዤ እዚህ ላይ እዚህ መስመሯን ይዤ እንደዚህ አድርጌ ድሮ አደርጋለሁ። ድሮ ካደረኩ በኋላ የምፈልገውን ጽሑፍ እኔ መጻፍ ነው እንግዲህ የሚጠበቅብኝ። እዚህ ላይ አማርኛ ራስ አድሚኒስትሬተር ልበለውና በአማርኛ ከሆነ በአማርኛ ጽሑፎችን ማዘጋጀት እንድንችል ማለት ነው። ችን ፎናቲክ አደረኳት። እዚህ ላይ መጥቼ ለምሳሌ የምጽፈው ክርስትና ከሆነ ክርስትና ባይዞ ኤፍ9ን ተጭነን ጎላንድ ብሎ እንዲታየ ማድረግ ይችላል። ኤፍ9ን ተጭነን ክርስትና አሁን ይችን ክርስትና በ ካት ለበላትና ኮንትሮል ኤክስ ነው ያልኳት ካት። ከዚያ ኢንሰርት ወርድ አርት እዚህ ፒክቸር ላይ ገብቼ ወርድ አርት ምትላለች። ወርድ አርት ላይ ከገባው በኋላ የሚመችን ለምሳሌ እኔ ብዙ ጊዜ ይሄንን ነገር ወደዋለሁ። ኦኬ ብዬ እዚህ ላይ ፔስት ልበላት እና እዚህ ላይ ግን ፔስት ካልሆ በኋላ ፎንቱን መቀየር መቻል አለብኝ የግድ። እዚህ ላይ ለመጻፍ ስለሚያስቸግረኝ ነው ከዚያ ጽፌ ኮፒ ብዬ ትዣት መጣኋት። እዚህ ላይ ዩኒኮድ 1 ሳይዝ መጨመር መቀነስ እችላለሁ፣ ኋላም ስለሚችል ችግር የለውም። ኦኬ ልበለው ክርስትና አንቺ መጣሽ ልጅ። ይችን ራይት ክሊክ ብዬ እዚህ ፎርማት ወርድ አርት ከለር እዚህ ላይ ከለር ሞር ኤፌክትስ ብዬ ፓተርን ወይ ፓተርን ላይ ልሰጠው እችላለሁ። በሚመችኝ በዚህ መንገድ ላረጋው እችላለሁ። ከነዚህ ፓተርን ወይ ፒክቸር ላረጋው እችላለሁ። ፎንቱን ለምሳሌ የኢትዮጵያ ባንዲራ የተሳለች ብትኖረኝ የኢትዮጵያ ባንዲራ እንድትሆን ለማድረግ እችላለሁ። እዚህ ላይ አክቹዋሊ የኢትዮጵያ ባንዲራ ስለሌለች ነው እንጂ እዚህ ላይ ቀደም እንዳልኳችሁ ሶሪ ፒክቸር ከፈለው ለምሳሌ ሰለክት የኢትዮጵያ ባንዲራ ነው ስላዘጋጀዋት ለአምጣት ፍላግ እቺን ሲ ፍላግ ወይ ሲ ስላረኳት ነው በፔንት ነው ሰራኋት እቺን አሁን አረኳት። ኦኬ ኦኬ ብዬ ገባ ልክ እንደዚህ አድርጎ ያገኝልኛል። ስትሬት እንትኗን ፖዚሽኗን ስትሬት ባደርጋት ሸፓን ስትሬት ባደርጋት የተሻለች ናት። ከዚያ በኋላ እቺን ወደ መጀመሪያ አካባቢ አስቀምጣታለሁ። እዚች ለትሽኗ ቦርደር ልሰራላት እችላለሁ። ጽሁፎችን ሳዘጋጅ እንዳያስቸግረኝ ፎርማት ቴክስት ቦክስ ቦርደር አርት። ቦርደር አርት ላይ ገብቼን የሚመቸኝን አይነት ለምሳሌ ችን ከፈለኳት ትን ኦኬ ብዬ እዚጋ ኦኬ ብዬ እንደዚህ አድርጌ ቦርደር ልሰራ እችላለሁ። ያቸው ጽሁፉ እንዳይዝብኝ መጀመሪያ ይህንን ሴት ማድረግ ማስተካከል ይጠበቅብኛል ማለት ነው። ከዚያ በኋላ የሚጻፈውን ዲቴል ጽሁፍ ለምሳሌ ለ ምትሏን እንግሊዘኛ ስላደረገብኝ ለ ለምትሏን እንደዚህ አድርጌ ያስቀምጣለሁ። የህፃን እከሌ ስመ ክርስትና የሚከበረው በዚህ ቀን በዚህ ዕለት ስለሆነ ብዬ አስቀምጣለሁ። ከዚያ ፒክቸሮች እኛ የምንፈልጋቸውን ፒክቸሮች ኢንሰርት ማድረግ ነው። እዚህ ላይ ለምሳሌ እዚህ ጋር ኢንሰርት፣ ከዚያ ፒክቸር ፍሮም ፋይል። እሺ እዚህ ጋር ከገባው በኋላ ፒክቸር ለምሳሌ እኛ የምንፈልጋቸው ፍላወር ምን ምን ፒክቸሮች ካሉ እነሱ እናስገባለን። እኔ በአጋጣሚ ፒክቸሮች እንደዚህ አይነት ፒክቸሮች ስለሌሉኝ እነሱን ፒክቸሮች ማዘጋጀት ይጠበቅብናል። ለምሳሌ ይችን ላስገባት አንድ
ይችን ፒክቸር አስገባት ሳይዝ አንድ ቀን ሰዓትና በሚፈልገው ሳይዝ ከጎንና ከጎን ይዤ መጎተት ነው። አሁን ይችን ከዚህ ላይ ጠበብ ሳረጋ ተጣባለች እዚያ ከሚሆነውን ከዚያ በኋላ እዚህ ለህፃን ከሌ ብዬ ከዛ ከስመ ክርስትና የሚሰጥበት ቀን ምናምን ብዬ ፎርማቷን እሷን ፉል ፉል ፎርማት ይዛለች እሷን እስከሚሰጥ ጊዜ ስለሚገል ነው። ሌላ ፒክቸር እንደዚሁ ኢንሰርት አድርገን ፒክቸሮችን ማስቀመጥ እንችላለን። ፍሮም ፋይል የተለያዩ ፒክቸሮችን ለምሳሌ ይችን እናስጣት እና ይችን ከዚህ ከጎን ላይ ሳይዟን እንጂ እንደዚህ ላጠጣት እዚያ በኋላ ይችን እዚህ ላይ ላስቀምጣት እችላለሁ። ለምሳሌ ስዕል አድኖዎችን ማድረግ እንችላለን እዚህ ላይ በዚያ መንገድ እናስቀምጣለን። ይህን ካደረግን በኋላ ጽሑፉን ጻፍኩ አዘጋጀው ፒክቸሮችን ተጠቀም ከዛ በኋላ እነዚህን ነገሮች ግሩፕ ማድረግ አለብን። አሁን ይሄንን ይዤ ለምሳሌ ይሄንን ተጭኜ ይዤ ልጎትት ብለው ኤፍ9ን ልንካና ለመልሰው እንስ እንዲበልልኝ አሁን ይሄንን ተጭኜ ይዤ ብጎትት ምንድነው የሚያደርግልኝ? ኮንትሮልን ተጭኜ ይዤ ብጎትት ሻፓይችን ብቻ ነው የሚመስለልኝ ሌሎች ቀሩን። ስለዚህ ሁሉም አብረው እንዲሄዱ ይከፈለው ምን ማድረግ አለብኝ? ግሩፕ ክሊክ አደረግ ኮንትሮልን ተጭኜ ይዤ ክሊክ ያደረኩን ኦብጀክቶች ላይ ፒክቸሮች ላይ ቴክስት ቦክሱ ላይ እዚህ ክርስትና ምትለዋ ላይ አደረኩ። ከዛ በኋላ እዚህ ላይ ምልክት ታያችኋለች ግሩፕ ኦብጀክትስ ነው ምትልችን መጠቀም ይችላል አለ ራይት ክሊክ ወይም ደግሞ አሬንጅ ገብተን ግሩፕ ምትል እናገኛለን። እሷን ግሩፕ ማለት አሁን ግሩፕ አደረኳት። አሁን ግሩፕ ሳደርገው የሚፈጠረው ምንድነው? ሁሉንም ኦብጀክቶች ወይም ኤሌመንቶች እዚህ ላይ ያሉትን ነገሮች በሙሉ አብሮ ይዞልኝ ይሄዳል። አይታችኋል በዚህ መንገድ ይሄድልኛል ማለት ነው። ልክ እንደዚህ አሁን ሶስቱንም እንዲወስድ ሶስቱንም አብሮ እንዲወስድልኛ እንዲወርታች ስፈልግ እዚህ ላይ ምን አረጋለሁ? ኮንትሮል ኢንጀ ክሊክ አረጋለሁ ክሊክ አደርጋለሁ ከዚያ ማለታችን እንደዚህ አንዴ ወጥቷለሁ ማለት ነው። በዚህ መንገድ ምን ማድረግ ይችላልው? አንድ አሁን ይሄንን ለምን ማድረግ እንችላለን? ለአሁን እኔ የሰራሁት ለክስና ነው ለሰርግ ለልደት መጥሪያዎችን ማድረግ እንችላለን። ለጋብቻ ለቀለበት መጥሪያ ካርድ ልናደርግ እንችላለን። ቢዝነስ ካርድም ልናደርገው እንችላለን። እንግዲህ የሚያስፈልጉ ነገሮችን እዚህ ላይ አካተን ስለዚህ በዚህ አይነት መንገድ ማዘጋጀት እና መጠቀም እንችላለን ማለት ነው። ሌሎች ኤሌመንቶችን እንትላይ ሰርተፍኬቶችንና ሌብልስ ምንላቸው ባይዘይ ሌብልስ አንዴ ባሳያችሁ ደስ ይለኛል። ለነገሩ እዚህ ጋር አሁን ይሄንን ፕሪንት ፕሪቪው ብለን ብናየው ፕሪንት ፕሪቪው ብለን እንየው እስኪ ለምሳሌ የሰራነው ውጤታችንን እንየው። ፕሪንት ሆኖ ሲወጣ ብላክ ላይ አረጋው ይችላል ስለዚህ ብላክ ነው የሚሆን ያው ካለር ሲሆን ግን ካለር ፕሪንተር ላይ ሶሪ ችግር አለ ማለት ነው። ስለዚህ ይሄንን ነገር ምን ማድረግ አለብኝ? ማስተካከል ይኖርብናል ማለት ነው። ማስተካከል ይኖርብናል ማለት ነው። ምንድነው የመረጡት? መጀመሪያ ኒው ቪዲዮ የመረጡት የፔጅ ሳይዝ ነው እንደዚህ አይነት ነገር የፈጠረብኝ። ስለዚህ እዚህ ላይ ኒው ቪዲዮ ብላንክ ቪዲዮ ስመርጥ ይችኛዋን በመርጣት የተሻለ ነው። ኤስሪ ነው የመረጡት ለዚያ ነው እንደዚህ ያደረገብኝ እኔ። ኤስሪ አይታችሁታል እዚህ ላይ ኤስሪ ስለመረጡ ነው። ኤ4 ከመረጣችሁ ምንም አይልም። ኤስሪ ስለመረጡ ነው ቅድም ሶሪ። ስለዚህ ኤ4 ማድረግ ይኖርብናል ማለት ነው። እዚያ ላይ ኤ4 ብናደርገው ፔፐር እስኪ ፋይል ፔጅ ሴታፕ። ስለዚህ ፔጃችንን ስንመርጥ መጀመሪያ ኤ4 መሆኑን ማረጋገጥ መቻል አለብን። ለኤ4 ወረቀት መሆኑን መቻል አለብን። በዛ መንገድ ማዘጋጀት እንችላለን። ሌብል ስንሰራ ሌብል ደግሞ ለምን ረመታገለግለን? በዋናነት የምታገለግለን ለተለያዩ እነዚህ ቆሎ ሽቆሎ ምናምን ለሚሉ ነገሮች ለነሱ ነው የምታገለግለን። ለምሳሌ እቺን ቴምፕሌት ልጠቀማት የራሴን መጠቀም ይችላልው ግን እቺን ቴምፕሌት ለምሳሌ አበበች ቆሎ የሚል ነገር ቢሆን ለምሳሌ እዚጋ አበበች ቆሎ ቢሆን ስልክ something 09 እንደዚህ እናስቀምጣለን። እቺን ሳይዟን ማሳደግ ነው። እኔ ኮንትሮል እቺን ማሳደግ አንድ ይላል ነው አሊያዝ ለመጠቀምና ማሳደግም እንችላለን። ኦኬ ልክ እንደዚህ አድርጌ አሳድጋለሁ። እዚህ ላይ ሌላ ፒክቸሮች ልንጠቀም ይችላል ራስ ልተው ይችላል ፒክቸር እንዳልኋችሁ እዚህ ላይ ፒክቸር ብዬ ፒክቸር መጠቀም እንችላለን። የራሳችንን ፒክቸር ለምሳሌ
አንድ ፒክቸር ለምረጥና እንደዚህ አድርገን ቀይራት ይችላልው እኔ ፒክቸሯን እኔ በምፈልገው መንገድ እንደዚህ ልቀይራት እንቀይራት ይችላልው ማለት ነው በዚህ መንገድ አስቀምጣለሁ ከዛ በኋላ ይሄንን ለምሳሌ እቺን ፕሪንት ስላት ፕሪንት ፕሪቪው ቢይባያት ወደ 30 ነው የሚያሳድግልኝ ኦኬ ፕሪንት ፕሪቪው ስላት 30 በ10 ሮ በ3 ኮላማን አይታችኋታል እቺን ቆራረጭ ቆራረጭ ያሽቆሎ ወይም ደግሞ ሽሮ በርበሬ የሚሉ ነገሮች ላይ እዚያች ላይ እናስቀምጣታለን ማለት ነው ያቺ ታንሽ ወረቀቷ በዚህ መልኩ እናዘጋጅ እንችላለን ማለት ነው ሌሎች ተጨማሪ ቪዲዮዎችን ይዘንላችሁ ወደፊት እንቀርብ ይሆናል ይህ ደስ የዩቲዩብ ነው በዚህ ቻናል ቤተሰብ ስለሆናችሁ ያመሰግናለሁ ቤተሰብ ያልሆናችሁ ደግሞ ከታች ሰብስክራይብ የምትሏን እየተጫናችሁ ሰብስክራይብ አድርጉን ለጓደኞቻችሁ ሼር እንትላለች ለሼር አድርጉላችሁ ሴቭ አድርጉ አይ ሚን ላይክ አድርጉ ኮሜንት ስጡ አብራችሁን ስለነበራችሁ በጣም ነው የምናመሰግነው ያው ሰብስክራይብ ማድረግ አትርሱ ያላደረጋችሁ ሰዎች ለጓደኞቻችሁ ሼር አድርጉ ሰላም